ده فكر مني فتحة الاثنين انا ابي هذه باك تاب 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 انت تناقر انت انجو موت انت انت تقول انت ده دمو قال يا سلام لو عالبت اوه ابي يا لالم دي هلمله تناقرني اطاوت انت አደል ይሄው መጫጣው አቋሎ ግን ሰው እንዴት 22 አመት ሙሉ እንደው በፈጣሪ ሰው እንዴት 22 አመት ሙሉን አንድ ቀን ሳይፈርሽ ህልም ያያል ሁነት ዮሴፍ ራሱ ያዕቆብ ልጅ አንድ ዘየ ነው በልጅነቱ ያየ ኋላም ደግሞ የንጉሱና የፈታው አልፎ አልፎ ያያል 22 አመት እንደው ግፍ አይደል እንዴ ዴ አንተ ቆም እዚህ ቆመ እንዴ ብትል አየው አየው ልትል የነውር እንዴ አይባል ዴ ني ለኛم جورو حسب دي طرو አይደለም دي مين يلالي هند هو بليني اهو ني شاي بللي بكمم انا ያንደ ንጨت እንደው ተዚያ ላይ ያንደ ትናለ አረ እንደው እንደው ቁጭ እንዴ ወንድም አረ ሴት ነኝ እንዴ ሴት ነኝ አ ነሽ እንዴ ايش عندك ساوي جيبي زمرو زوو تاو لي يتقبل وديت ناو ميكيل مامي انت ليش اني جيبي امك يلا ماكو انا يا تعال ارا الله غاشي ميكي ميكي يا تنا انت ولدها له ولدتش لا لا ميكي لا ጋሽ ፈልጌ እኮ ነው እናንተ እንዴ ምንማከረው ነገር አለና ይመጣ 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 እናንተ ናሽ ናኒ አንዴ አደባባይ ነው አረ ምክር እኮ ነው ይኸውልህ ወንድምህንም እኮ አይኔ ያየ ልጄንማ አትገዩም አባዬ እንጀምበ ደና ዳንኩኝ እንዴ ዩኒየን እንደዚህ እንደዚህ ጥቅሻ ሆነ ይሄ መጥፎ አመት የሲያሳኝነት ምልክት ሆነ ይሄ እንዴ ምን አረኩ እንደዚህ ሆነ አልኩ ሲያሳኛ ነኝ ማለት ሆነ አበቡ ትልቁን ጋናን ጭልኝ አጥርጊ ምን ቆልፈበትን በቀላ አንተ ብዬ ልቆልፈ ነው ቤት እቻው ተስተርፋለች መቂ አሁን ሰው ተሆናለች ላንተስ ጥሩ ነው እንደው እንዴ አይደል እንዴ በቃ ወደ ስራ ልሂድ በቃ ወደ ስራ የዛሬን ነው ይችላል አለቀ አትሄድ ውይ መድሃኒ ዓለም አተረፈህ ዛሬ መቼም አተረፈህ ጠሎቴ አተረፈህ ዛሬ አታጥንቲ ዲ ወይለ ካረም ጀራ ቀስ እንዳታጋጨኝ እንዴ ወይኔ ዛሬ አየሁት አልቀበ ደሞ ዛሬ ተየተኛው መንግስት ጋር አደርክ አይ አይ እንደው ይሁን አገር መንግስት ይመስለኛል ከዚህ እስከዛም ያህል የተለያዩ መሳሪያዎች ደርድሮ ልጃቤ እነዚህ መሳሪያዎች አንተ ልታሻሽጣቸው ነው ዋጋው ጣላቸው አይለኝ መሰለ አላለም ቀዳዳ የሰው ቀዳዳ አላለም አረ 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 እንደው ባካቸው አረ እንደው ህልም መቀለጃ ይሁን እንደዚህ እንዴ አንተ በማለዳት መሰና ከመንግስታት ጋር አደርኩ ብለ ተቀደደል ያሟች መቼም ቁሟል አለለው ወንድም ሴት ያመላለሰ መከራን ያበላኛል ረተው ባካቸው ረተው ረተው ምሄጃለም ብላችሁ እዚህ ነው ቁጭ ብሎ የሚያድረው ምሎ ብላችሁ ተው እንዴ እንዴ ይሄ ምን ቀዳዳው ነው እናንተ እንዴ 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 ያለ መንግስት ስራ ያላችሁ እንዴ አንተ ጋር ነው የሚያድሩት ቀዳዳ ሰው ቀዳዳ አደርኩ አይደለም እንዴ ተመንግስታት ጋር እሺ ጉቶሪያስ አረ ግን ሁሉ እንደዚህ ነው የምትሰራው አንዴ አቀላል ብዬ ነው የምሰራው
قلم تيكشن اي غبي منا من يلك نو ويس باجاجو يراسه نو عندي ستاين قلل اسو مسريشالو ارلا منيش سلا راسي ما بزو ما ورات دت سايلني الودم مالت تشلالو غن اندو سارترا كمتياچو نا كايشاچو باجاجوس عند 15 يني ناتشو እዚህ ከተማ ውስጥ ደሞ አሉ ከሚባሉ ሆቴሎች ውስጥ ስሙን አልነግርሽም ያው እንዳጥሚቲ ሆቴል ይጤ ነገር እሺ ስለራሴ ብዙ ማውራት አልወድም ግን ቤቴ ውስጥ ይመረዳቸውና አዞንቶች ባሳይሽ በጣም ደስ ይለኛል በጣም ነው የምትገርመው የማይታመን እኮ ነው ይሄ ሁሉ ነገር ያለ ታዲያ እንዴት እዚህ ልትገኝቻልክ አየሽ ሰዎች ያልተረዱትና የማይረዱት አንድ ነገር አለ እታችኛው ማህበረሰብ ላይ ከብር ይልቅ ፍቅርን ታገኛለሽ እኔ ረድቻቸው በህይወታቸው በጣም ብዙ ለውጥ ያመጡ ሰዎች አሉ ግን እነሱም ቢሆን ምን እንደሚመኙ ታውቂያለሽ ይሄ እኔ ያለሁበትን ቦታ ነው የሚመኙት ትንሽ ግራ ገባሽ እንዴ አንዳንዴ ሰዎችን ከንግግር ይልቅ በተግባር ወስጄ ባሳያቸው ነው የሚቀለኝ ምኑን እሱን ሰነድ ባሳይሽሻል ناستي قابلل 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 اللي تلو على مجيب ناستي نا ناجي تشري انت وهو انت كنت بل ايش انجن ايه براتي اندازي قابلل بلا كورا بلا ستتاي تلق بيروكو متاستدادر نوت مسل يقول يا قريا سب سيترت من يلال مسلة قداي سيزاقي مواتش بطا امي فاتنا الليلة ለነገሩ ተው አንተ እንኳን ቀድመህ የሞትከው እኛ እንደው እንዲያለህ እንቆጥረልሃለን እንጂ ሙታል እኮ ደሞ በሀገራችን ሙት አይገደልም ነውር ነው እኔ ነኝ የሞትኩት ተው እንጂ አይ እኔ ምን ያወራል የናንተ ዲያ ላንተ ለራስህ አብርተ ሊሆን ይችላል ለኛ ግን ከሞትከ ቆየቁ እንዴ አልተባበረንም ቀብር አላስፈጠምንም እንጂ እንኳን አንተ እኮ ሞታል ደሞ ባንዲያ ኖረ ሞተ ረዲያ እጭ ደው ይሄ ጨዋታ እኮ ስለሚናፈቀኝ ነው ላይፍ ብቅምለው ይናፈቃል ጭቅጭቅ እኔ የምለው ሰሞኑን እዚህ ግቢ ምን አይታል በጣም መለስ ቀለስ ማለት አብዘታል ትግራለህ አንተ ምን አለብ እዚሁ ተቀምጠ ነው የምትለው ታድለ ታድለ አሃ ታድደ ሊድ ባክ ወጥሮም እኮ አልመጣ የመጣ መስሎ እኮ ነው እንዴ ታድለ ነው ያለ አንተ አሁን በዚህ በኔ ይቀናል ሰው እንዴት በተቀመጠ ሰው ይቀናል እንዴው ስሞትልህ ና አጠጋል በልልህ ግድ የለም ሰው እንዴት አሁን በመቀመጥ ይቀናል እንዴው በእናታችሁ አሁን በዚህ ይሄ ያስቀናል ወዲጀን ያረኩት እኔ እንዳንተ ክፉ አይደለሁም ካንደ ቤቴ ክፉ አይወጣም ግን መድሃን ያለም ያርግልህ ያው ቅዱስ መጽሐፍ ምን ይላል ሰው ያፉን ፍሬ ይበላል ይላል ያርግልህ አው ታድልህ አላለም አበቡ ሳታበቢቅ ነይ
ቀስ እንጂ እንጂ እንዴት ላርጎሽ ጋሽ በብላት በብላ እንደዚህ ቀስ ምን ሊያቆ አሁን እኔ እኮ አይ ባሪ እ ደና ደናላችሁ ኦኬ እንዴት አመሸ ደና ደና እንዴት ነው ሙሉ ጥሩ ነው ምን ማለት ነው ታላይ ተውስጥ ሁሉ ሰላም ሰላም ሁንልኝ ዋናው እሱ ነው ሰላም ምን ፈልጋል ተናደር ሚኪ አባት ወራብ እንዴ አይ ይቅርብ ለምን ውጭ በልተን የመጣው ምን እያናገረች እኮ ነው ራት ብላ ያለች እኮ ነው ለምን ይቀራል እንዴ አሰማተም እንዴ አንተ ለምን ይቅርብኝ ነው ኦ ተነሽና በሳንት ፈትፈችና አጠገቡ መኝታው ላይ አርግለት ኋላ ጦስብለኛ ነው እናቴ እሺ አ ሶስት እኮ በቀን ሶስት ሶስት በቀን አበቡ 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 አቤት ምን ይሻለኛል እንዴ ያው ደንበኛሽ ገብ አስቀመጥ አው በደም ፓርጌን ያስቀመጥ ግማሹን ፍለፊት ግማሹን ደሞ አልጋው ላይ ያስቀምጨለታለሁ አው ካሱ ሚጣ ጂጂጂጂጂ ኩያኒስ እኔ ለታብራሪልኝ አሜን ረዳት ጓቂ ነው ወሬ አትጓቂ አንተ አትጓቂ አትጓቂ ለወሬ እንዴት እስቲ እሺ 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 ላስጨርሰሽ ምትጠበቀው ምን ከሱ ምትጠበቀውማ ሶሪ እንዴ ስር በይ ስር ያርግሽ ግቢ ደግሞ አንቺ ብሎ አማካሪ ይጅ ግቢ ኮን ብለው ይጅ ግቢ ቺ አበቡ አበቡ ተጓጓለች አይ ዘመን ሰው በነውር ይጓጓል ነውር የሚቀናበት ሀገር ይሁን አገሬ ነውር ነውር እንደ ጀብድ አሁን ከሷ ጓጓጭኩ ተው መድሃን ያደብ ያል አረጌታ አረጌታው ተው ተቀለለኝ እንዴ ተው ይሄን ጉዳሪ እስቲ ተለተለ በይ እሺ እሺ ተለተለ በይ ተለተለ በይ አባዬ እንዴው ስላቢል ምንድነው የምታስበው አይ አይ መከየ ምን ላስብ ደሞ ስላብየልኝ እኮ ምን አሰባለሁ ብለህ እንደው የሥራውን ጉዳይ እንኳን እንቶ ያው የጊዜ ጉዳይ ነው ግን እንደው የወደፊት ህይወቱ ምንድነው የሚሆነው ይሄ ልጅ እንዴት እንዴት ማለት ጥሩ እንዴም ትዳር መያዝ እኮ አለበት ህይወቱ መቀየር አለበት አይደለም ለምንድነው ማትመክረው ለምንድነው ማትመክረው ምን ብዬ አቋብለ እንዴ እንደ አባት እኮ መምከራለ አብየል አዎ ለምከረው እንደ አባት እኮ መምከር አለብህ አብየል አግባብዬ እንዴ ቸርከዱ ከንተ ልበለው አንተ ሌላ አይደል ምን አመንቴ አንተ ብሎ መካሪ እንዳንተ ሲታመላልስ ብዬ ነው መመከረው እኔ እኮ ነገ ስታለሳልሰኝ እኮ አላማረኝም እኮ እንደ ሌባ እንድሽቀስ ሰውና ሰርሰረ ገብተ መርዘል ትረጭ አንጎላለኛ እኔ ዝነ ልቦና ይሰራል እኮ ነቀውብ እኔ አገባ ዝበል ጉድጓድ ገባ ሌላ አይደለም በቆመተ እንደው በልክ እዲ አንተ ምን አለ በትተውኝ ምን አለ እንደው በትተውኝ እኔ ቡና እንደው ሲቀርብ ምን አለ ባትነጅሰኝ አንተ ሰውዬ ምን ተነስገባ እኔ ተሷ ጋር ተጣጣሉ ውጣልኝ ይሄ ይርገባ ይሄን ትያለው ግባ አላልከኝም እንዴ አሁን በለስ ወይ አይነቀት አሁን እንዴት ግባ ተባልኩ ከዚያ ተከሻን እንዴ በእኔ ላይ ምታመጣውን አያለሁ እንደማለት እኮ ነው እኔ ደግሞ የሰው ይወልህ እዝነ ልቦናው ላይ የሚያስበው አንጎሉ ላይ የጣፋውን አውቃለሁ ተልምዴ ይገባኛል አሁን እንድነው አንተ ዊልቸር ላይ ነህ አትንቀሳቀስም ቀንም እዚሁ ማታም እዚሁ ነህ እንዴ ምንም ምታመጣው ነገር የለም እኔ እንደልቤ እንደፈለኩ ብረግጥ እንዴ
ጀል ቤት ከሻን ባሳበት አይመለከተህም እንደዚያ ማለት ይገር ይገባኝ ቶ ዳክ ጨረስኩ አሁን እኮ አንተ እኮ ተናገርኩ ምን ታመጣለህ እንዴት ተሳስረህ ቁጭ ብለሃል እንደማለት እኮ ነው ይሄ አግቦ እኮ ይገባኛል እንት ሾር ነው ይገባኝ በቃ አግባ ነው ያልኩት በቃ ገባኝ አባቡ አግባር እንዴ ያልኩት እኔ ሌላ ነገር ተናግራለሁ አሃ አይጥ ድምብጥን መስክር እንደማለት እኮ ነው አሁን እሷ አወልትል እኮ ልትተሳከር አንድ ነገር አት ወሬ ተወጃለሽ ዝም በይ ወሬ ተወጃለሽ አትናገረው የልብህን አንጠፈት እንኳን ቢዋል ያሻት በጣም እኔ በጣም ወይ አንደሽ እንደዚህ ተው ምን አለክና ምን ተታዘዘለ አልሰማህም እንዴ አገሩ በሙሉ አቤል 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 ሲል ለነገሩ ትናንሽ ሰዎች የተላልቅ ሰዎች ድምጽ አይሰማቸውም እኮ አንተ ማን ነው ትንሽ ከተማችን ላይ አሉ የሚባሉ አራት ሆቴሎች የኔ እንደሆነ አልሰማህም አልነገሩም እቺ ምስኪን አገር 6000 ምናምን ሰራተኛ ደሞዝ እየከፈልኩኝ እያበላሁ እያጠጣሁ እንደማኖርስ አልነገሩም ይሄንን? ወይኔ እኔ እኮ ማረባለኝ እርሶ ነው ምን ልታዘዝ ምናምን እያልኩ ሰቀባጥር የነበረው ኧረ እንደውም ምን እንደሚፈልጉት ምን ላድርግልዎት እንደው ምን ያቀሉታል ችግር የለም የሚፈልጉትን አቀሉታል አሁን በቅርቡ ከውጪ ማስገባቸው ሁለት ኮንቴነሮች አሉ እንደገቡ እርሶ መጋዘን እንዲራገፉ አረጋለሁ ይሄንን ለማረግ ምን እንደምታስመጣው መሳሪያ ነው ያገሩ በሙሉ እኮ መሳሪያ ነው የሚያስገባው ባለ ሀብቱ አዋጪ ቢዝነስ ነው ብሎ በየመጋዘኑ መሳሪያ ነው እንዴ ያለው ተነገሩን እሱን ፈልጌ አይደለም የመጣሁት አሪፍ ሲ ኦኬ አለው እኮ እንዴ አመጣለታለው ወሳኝ የምን ሀገር ይሁን ለት ደቡብ አፍሪካ የሱዳን የኬንያ ወይስ ከወደ አውሮፓ ወጣ ብለን የእንግሊዝ የህንድ ደግሞ እኮ ሙዚቃ ምናምን አለው እሱ ደግሞ ሙዚቃ ላይ ብዙም አይደለም ማለት በቃ ችግር የለውም የጣሊያና የጣይ ከቻይናስ መጣሉታለው የቻይና ደግሞ መልካቸው ሁሉ ማንድ አይነት ነው በቃ ችግር የለም አንዷን ይዘው ይሄዳሉ አስብ ይወስዳሉ ምንም ችግር የለም ይወስዳሉ በልበል አንተ ቀለኛ ነህ ስራ እየሰራክ አይደለም ስራ መስራት ስትጀምር ተመልሼ እመጣለሁ እንዴ ደህና መሹ ጋሽ እኔን አሁን እኔ እናንተ ከለሚያ ለሚሰማ ቤተሰብ ልጅና አባት አንመስልም አይደለ? ምን ነው ሳላውቅ የተፈጠረ ችግር አለ እንዴ አባባ እኔን እንዴው አይ ቢጊ እንዴው አባባ ልክ እዚህ ይሁን እሺ ይሁን እውነቴን ነው እንዴው እኮ አመጣጥ ደስ ሲል እንዴ ደረተን ገልብጠ ስትመጣ ለቤተሰብ ትንሽ ሞከት ጠቦት ገዝቼ ሊሸካር ይልመረቅ አይነት እኮ ነው አመጣጥ ድፍረት ኮንፊደንስህም ያሳየው ይሄን ነው ሰው እንዴት ለብልግና ለነውር ነገር እንደዚህ በራስ መተማመን ይኖርዋል ጋሺ ዛሬ ደሞ ጨዋታ በጣም ጨምሯል ምን ያቺ ያው የሚወዷትን ነገር ይዤ መጣና በኋላ ቁጭ ብለን እንጫወታለን ተኔጋ አዎ አሁን ከእንግዳ ጋር ነኝ ጋሺ እንግዳ አይ አይ አበ ነስት ነስት አበካሽ አረ እንደው ሀጫካ ላይ ሆኜ ጩኸቴን ብረቀው ከነሊጧ ወጣች ሳትለቀለቀው ይለበር አንድ ባልንጀራ እኔም ለዚህ ሰውዬ ቤት ደህናው ነገር አድርገሻል አዎ በሚገባ ጎሽ እንደው ነግሬሻለሁ ስታነጥፊ ስታጸዳጅም እዚያች ቁጭ እሺ አዎ ምኑን አረ በስማ አሁን ሚኪ ቤት እስክሪፕቱ አይቀመጥ እነቴ ነው ደፍተርና መጣፍ አይቀመጥ ታቂያች ሚቀመጥ አሃ አረ እንዴ ምን ነው አንቺ ምን ነው ትልቅ ሰው እኮ ነኝ ምን ነው ቅሌታ ነው እጭ ባለጌ እንዴ አንጠልጠለሽ ለተሪው እንደው አንደኛው ጭራሽ ሆኑ ሁለተኛ ዴ እማንፊት ምን እንደሚባል ማወቅና መገንዘብ ያስፈልጋል። ሁ እንዴ እኔ አሁን እኮ እንደ ድርሽ ባላስጥልሽ እኮ አንቺማ እኮ እንደ ብለት የነበረ እኮ አይባል ኖር ቢግ ዴ ሁ ልትጠራው ኩስ
ولكن أنا أقول لك أنا أقول لك يلا عند شامع كوندي ورد تزتل بعيني يا يوم ده تونجي من هاللبة لان تسبي هون عندي تواني زه سبسب ببلا لبة متقبعون زه كنت جبت تلدي من هال ده أباي إني سلزي قدي مهارات على فلقيم أكو ما مهارات على فلقيم لا من ثورة له سو بتون بتشهر بتون ثورةين ببرة جن سو بتشهر على اللي ما أنت مكني أنتم زمط بتش أي سرام زمط مسرام كذالين جراو قانو كسيد أنقارة أو كوا أبي. أي يونسو اللي في سيليا يوم مسلي. هند أبي. أرجع مسلي. ما برجع جمركو. أي لجي. أرميك أمواجر. جعني نت دمو برمي موسن وقايد الله. أبي. أتساسات. جعنا مالك جزيون باغ بابي ميتا كمالات. أونا تكونو. جزيون باغ بابو يتا كمال. جعنا ثابلوال. لكن داني إندا باتش. يعني ليو أبات. أنت كو جزيم باغ بابو بجزي وتتك محل. دمو متفلق بابو تام درسال. كو إيجن أنت متفلق بابو تال درسكم بالحنم تاسبه؟ يني ليش؟ أهون النيد. إلى جزي شايبونا يالن النورال. I will. لا كرا يالچلم غنطلچو كو انت
የሆነ ሰው አባሮሽ እንጂ ቤልት ከራይ የመጣሽኳት መስልኝ። እመኑኝ በጣም ቸግሮኝ ነው ቤት ኪራይ ፈልጌ ነው። አረ ችግር የለውም ማሯ ምን መሰለሽ ማሪ ይለቅ እዚህ ቀስት ይሰበር ቀሽተ ወረኛ የሰው ወረኛ ምን አባቱ ያውራል ይሄ እንዴ ልንገርሽ ነውር ነው ያረክሽው የሰው ግቢ እንዴ ተገንጥሎ አይገባ በልግና ሂድና እዚያ የምትፈልጊበት ፈልጊ እንዳለሽ ያው ማሮቹ ቀሽቶቹ ያሉበት ደላሎች ጋር ሄደሽ እዚያ መፈለግ ትቻለሽ እዚህ የለም እውነቱን እኮ ነው እኔ መሰለ ደላላ ባለበት ሀገር ላይ አቤት ወደው አይስቋሉ ዛሬ እኮ ከጧት ጀምሮ ፈጀን እኮ በሳቅ እሺ መቼም ወገው ግን ይዘሻታል አይደለም ማነሽ እኔ ልጅ ደላሎቹ ጋር ሂጂና ፈልጊ እዚህ የለም ወይ ጉድ አንተ ምን አለም እኔ እያል እንዴ አልሰማሽኝም ና ና ተመለስ ወረኛ ምን አባቱ ይሄ እንዴ እንዴ ወዴት ዛሬ ደግሞ ስራ መውጣትም አልችልም። ወደ ስራ መውጣት ይቻላል። ጫማ ግን ለውጥ። አዎ ይሄ ነው። እሷም እስከዚያች ከፈሷ የተጣላች ትርቅልኛለች። አዎ ይሄ ነው የኔ ጌታ። እንደዚያ ነው። ቴ ወቸው ጉድ ወቸው ጉድ ገነጠ። ስራ የለም እንዴ? ቁሻማዬ ንገረኝ እሺ። ስራ ካንተ ይበልጣል? አይበልጥም። አከላከልኩሻ። እንቅፋት ገባውብሽ ተግባብተናል እሺ ኢንተርናሽናል ብሮከር ምን ነው ግራ አጋባው እንዴ እተረጉምልሃለሁ ዓለም አቀፍ ደላላ ማለት ነው አጥኑ ስትባሉ እንዴ ችግር ማገል እኔ እዚህ ቁጭ ብያል አንተ በዚህ ዲቪ አስተረጉማለሁ አባይ ሁሌ የምጠይቅ ጥያቄ አለኝ ግን ለምን ማትመልስልኝ ሁሌም ተመሳሳይ መልስ ነው የምመልስልሽ ልጄ አንድ ቀን ግን ትክክለኛው መልስ መልስልሽ ይሆናል አንድ ቀን ይሄ አንድ ቀን መቼ ነው አያልቅም እንዴ እኔ እኮ ይያልኩ ያለሁት ማንነቴ ማነው ነው እናቴ ማነች ነው ዘመድ የለኝ ልጄ የምትጠይቂን ጥያቄ ትክክል እንደሆነ አውቃለሁ ግን ደግሞ ለሁሉም ነገር ጊዜ አለው። አንቺም ትምህርትሽን ስጨርሽ ሁሉንም ነገር ነግርሻለሁ። ይኸውልህ አባይ የሰው ልጅ ማለት ሸክላ ማለት ነው። ሸክላ ማለት ደግሞ ድንገት ተሰባሪ ነው። ቆይ አንተ ዘላለም ነው የምትኖረው? አይደለም አባይ እኔ ዛሬን እንጂ ነገን አልኖርም ስለዚህ በደንብ እንድታስብበት ፈልጋለሁ አሁን ብቻ ነው የምፈልገው መቅዲ ተረጋጊ ተረጋጊ መቅዲ በልዴትና በእለኝነት የምታገኙ ምንም ነገር የለም የምታጩንጭ የኔ ቆንጆ መቅዲ የፈለግሽው ነገር ማግኘት ትችያለሽ ዋናው ተስፋ ለመቁረጥ ነው እንደዛ እንዳልተጫወተብሽ ቆመሽ ትጫወቺበታለሽ አጠገቡንሽ ደግሞ ታሰቃዩዋለሽ የኔ መቅዲ የኔ ቆንጆ መልሼ ደውላለሁ እሺ የሆነ ቦታ አይቼሻለሁ ልበል ታስመስል የትና መቼ እንዳየኝ በደንብ አድርገህ ታውቃለህ የምወዳትን ሴት አገኘኋት ማለት ነው ይገርማል ማንን ሴት እንደምትመችኝ ታውቂያለሽ እንዴ እንዳንቺ በቀጥታ ወደ ገደለው ምትገባ ሴት ውስጥ እናት ትመችኛለች ዛሬ ደግሞ ሴቶቹን ምታሳምንበት መንገድ ይሄ ነው
አልገባኝም ምን ለማለት ፈልገሽ እርዳታን ፈልጌ ነበር ይኸውልሽ ሲፈጥረኝ ሴት ልጅ ለማገልገል ለመርዳት ነው የተፈጠርኩት ምን ልታዘዝ መከራየት መፈልገው እናንተን ግቢ ነው ይሄንንማ ከዚህ በፊት ሰምተነዋል እኔ እኮ ሌላ አዲስ ነገር እኮ መስሎኝ ነው ቆይ አንቺ በር ነው የሌለሽ ወይስ ቤት ነው ያጣሽው የእናንተ ቤት ነው መከራየት የሚፈልገው የሆነ ነገር ጠርጥሬ ነበር አንቺ አረጋግጥሽልኝ ማለት ነው ምን አንቺ የሆነ ተልኮ አለሽ ተልኮ ባይኖርሽ ኖሮ ያለ ምንም ምክንያት የኛ ቤት አልፈልግሽው ማን ይላከሽ ምንም አይነት ተልኮ የለኝም ግን ከምንም በላይ ቤቱ ያስፈልገኛል ቤቱ እንደሚያስፈልግሽ ማነገርሽኝ ግን ለምን እንደው የኛን ቤት የፈለግሽው ለምን እንደው ሙጥኛ አርሽው የኛ ቤት ላይ ነው ጥያቄ ይኸውልህ ነገርሽኝ ነገር ለአባጂ ነገርው እሱ በጣም ሰዎችን ማገዘና መርዳት ደስ ይለዋል እሺ እሺ አመሰግናለሁ በጣም ቆይ ቆይ አለሽኝሽ አመሰግናለሁ ኢትስ ኦኬ እኔ ግን ዝም ብዬ ሁኔታሽን ሳየው ከውጪ ሀገር መንግስታት ጋር ያለኝ ግንኙነት ጥሩ አይደለም ናልባት እነሱ ልከውሽ ከሆነ ምንም ሳትፈሪ ፊት ለፊት ንገሪ እኔ ማንንም አላገኘም የራሱ ችግር ነው እንደዚህ መንከራተተኝ አቤልንም ያክል ደላላ ባለበት ሀገር ላይ በቤት ችግር ምናምን ስትይ ትንሽ አይከብድም እንኳን አይደለም እዚህ ትንሽ ሀገር ላይ ዓለም ላይ ቢሆን ላንቺ የሚሆን ቤት አላጣልሽም እኔ ግን ያልገባኝ ካልጠፋ ቤት እኛ ቤት ላይ ሙጥኝ ያልሽበት ምክንያት ነው የእናንተን ቤት ለምን እንደመረጥኩት ማወቅ ትፈልጋለህ በጣም ያሳዝናል። አባቴ መልካም ሰው ነው። ለኔ ነገርሽኝ ነገር በሙሉ ለሱ እንደዚህ በትነግር ይረዳሽ ይችላል። ምናልባት የኑሩ ነገር ነግረሽ ባይረዳሽ ግን አንድ ነገር ነግርሻለሁ በሱ በፍጹም ቢያይ። በምን? ማን ነው? ማን አንተ ማን ነሽ? ምንድነው? ሳቡና እዲ አጅሪት በሰላም ነው? በሰላም ነው ጋሽ። በሰላምማ አይደለም የሆነ አንድ ችግርማ አለ። እንዴት በሬን ሳትገነጥው ገባሽ አንቺ? ጋሽ ያኛው እኔ ስብና አይደለም። ስለ ትላንቱ በጣም ይቅርታ። ትንሽ ስሜታዊ ሆኜና ተናድጄ ስለነበር ነው። ይቅርታ ጋሽ። እውነት እናንቺ በተናደድሽና ቆጣርሽ በተነካ ቁጥር የኔ ብር መገንጠል ያንቺን እንዴት ማብረጃ መሆን አለበት እንዴ? አይደለም ጋሽ። ያለናትና ያላባት መኖር ሳይንስ ለቤት ኪራይ ፍለጋ እንደይስን ከራተት። አስቡት እስቲ ሁሉም ሁለት ሁለት ቤት ያያዘ ማንንም በብሬ እንኳን አላከራይም ያለኝ። ጋሽ ኢትዮጵያ ውስጥ ምን ሆኖ ለሶስት ወር ብቻ ነው ለትምርት ወደ ውጭ ሀገር ሄዳለሁ። እቺ ሶስት ወር ሶጋ አንድ ክፍል ይስጡኝና አንድ አባት ሆነ ያኖሩኝ እባክዎት ጋሽ። ምን አድርግ ነው የምትይኝሽ? እንዴ ምን ላድርግሽ ንገሪኝ እስቲ። እንዴ ጋሽ በቃ እባክሽ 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 እዚህ ቤት ይኸው የምታዩ ሁለት ክፍል አለ። እሱ ደግሞ የልጆቼ መኖሪያ ነው። በእግዚአብሔር ሶስት ወር ብቻ ነች ጋሽ። ሴትዮዋ ምን ትላለች እንዴ? ታ ታምጣ ነው የምትይኝ እንዴ? ምን የምለው ሌባ ነሽ? አደ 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 ወይ ሱስ አለብሽ ሲጋራ ወይም ጫት? አዴ ደግሞ ሸሻ እንደዚህ ውቅብ እንዴ መጠጥ አመላልሽ አለሽ ወንድ ሱን እንኳን ለምጄዋለሁ አክሽ በልጆች የታዩ ጋሽ ከሚሉት ውስጥ አንድም ነገር እኔ ላይ የለም። ታዲያ እንዴት የሚከራይ ቤት ከተማ ውስጥ አጣይ? ጋሽ እባክዎት እዚች በረንዳ ላይም ቢወልኑ እባክዎት ጋሽ በህቶት። በማን በህቶት ጋሽ? አንቺማ ተልኳለሽ
جرباين اطنتشون يمطاشو بهته بيبال اشي يلال اندسو بيو بلو يلاكش ما سوال اها ارى باكشتين اندو سلفطرشتي اهو نزي بادو بوتا لاي انقال اسرالش بلكو بسوستور ايدرسم بيتو اندو ليت تقن النسرا انقوا بن طاريا نكتوال يبيت مسرا يقاو من ارغ نو متين دي هو እየቀለዱ ነው ጋሽ ታይ እንጂ በቀልድስ ቀልዱን እኮ የጀመርሽው አንቺ ነሽ ምን ታወራለች እቺ ነገ ተበልሽ ይመጣል በህቶት ነው ለመንኩት ጋሽ ደናውት እቺ ነገ ጓዟን ጠቅለላ ተመጣለች በጣም ደፋር ሰው ነች እንዴ ነችና እንዴ ምን ጉድ እንዴ አበቡ አንቺ አበቡ አይ ታክበኝ ጂጂ ይሁን ነገር እንትኝ እ ምንድን ለሸተሽ አንቺ ለምን ታሸቻለሽ ያደጉት ሀገራት በሽታ ጫዋሎ ጫይለውም ይያሉ ይለያሉ አንቺ ገና ቁጭ ብለሽ እንዳሮጊት ሸተተኛል ሸተተኝ ይያልሽ ታወሪያለሽ ምን ለሸተሽ ይሁን ደስም አይልሽታ እንዶ በሞቴ አንቺ መቼ ነው ደና ነገር ሸቶሽ የሚያቀው ሲነገር ተቀልዳላ አቤልይ ለምሳሌ አመት በዓል ሲደርስ ቆንጆ ቆንጆ የባልሽ ተሽተም እኔ ሸተኛል ይሸታል እንጂ እንደ የባልሽ ተሽተም ይሸታል እንኳን አንቺ እነዚህም ከርሳሞች ይሸታቸዋል አው እዛኔ ፍየሉ በጉም ዶሮም ሲሳብ እ ይሸታል ምክንያቱም የኔ ኬስ ነው የሚያጣው አው ጭን እንተዋወቃለን በቃ ባይ እንነጋገርና በቃ አንተኛ እኔ በጣም ደክሞኛል እኮ አንተ አሁን አንተ የተናገርከው የሰማው አንተ ነው እንዴ ቁም ነገር ሲሰራ እንዴ ሲላፋ እንደው አለ ሰው ደከመኝ ትንሽ ህሊና የሚባል አንጎል የሚባል ነገር የለም ነውር አይደለም እንዴ ወረኛ ለማንኛውም ያቺ ሰሞኑን እዚህ ተመላለስ የነበረች ልጅ በማይመጣበት መጣብኛለች በእግዚአብሔርና በእናታችሁ በህቴ ግራግብት ቢለኝ ከዚህ ካበብ ጋር ተመካከርንና እንዱሳን ወሰነናል 3 ወር ነው ከዚህ ግቢ የምትቆየው 3 ወራን ሲጨርስ አሜሪካ ነች ከእናንተ ከሁለት አንዳችሁ ያለለት አሜሪካ ብስ አለክ ይሄ ነው እንዴ በጣም አሪፍ ሐሳብ ነው አባዬ እንዴ አብየፈ ሰዓት ይሆን እንጂ ተቀልዳለህ እንዴ ግን ዋናው ጥያቄ ምንድነው የትኛው ክፍል ነው ተከራያት እንግዲህ ክፍል የለ እዚህኛ ጋ ወይ አይ ለከ ሞልቶ እንዴ ሞላኩ አለ እዚ ያንተን ክፍል አከራያታለሁ አባዬ እንዴ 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 የኔን ክፍል አረማ ይሆን ነገር ነው ለምን እንደም አይሆን ለምን አይሆንም ንገረኝ አንተ ተወንድም ጋ ተሆናለህ እሷ አንተ ክፍል ተሆናለህ እሷ ስቶር ነው ምንድን ነው እንዴ መሆን ማለት ሰምተኛል እኮ ለምን ታደናቆረኛለህ እንዴ አንተ ክፍል ይሆን ችግር አለ? እኔ ከሰው ጋር ተይቻላቅማ ደሞ ከሱ ጋር አረ እንዴ እኔ ከዚህ ጋር አልተኛም እንዴ አንተ ያማል ዲህ ድባ ነው ተቋራ ምን አባቱ ዲህ ፍራይዘር ግታችሁ ተኛላችሁ ምን ያወራል ዲህ 3 ወር ምን ይላል ይሄ ዲህ ተናግር ያለው እኔ ከሰው ጋር ተይቻላቅማ እንዴ በጣም እኮ ነው የሚደብረው እንዴ አቸኒ ወዳ አቤል እኮ ማለት ይፈልገው ሚኪ ብዙ ጊዜ ሴት ስለሚያመላልስ ለአንድ ለሶስት ወር ውጪ ተቀመ ለማለት ፈልጎ ነው አይደል ሚኪ? ምን አርጋ? ድረስ ይጨብኝ? አሁን ሸተ ነገርች? ምትለውና ሳም እንዲያበይ? ሰማውኩ። ግን ምን ውሸት ላገኝበት? የተናገረችው በእውነተኛ ታሪክ ላይ የተመሰረተ ንግግር እኮ ነው። ይሄን? እንዴ? ተው እንጂ። አብ አተመላልስ ተመላልስ። ቆይ አይደል እሱ ሱንማ ነበር ግን አሁን ደባል ተጠቅቼ እንደገና እኔ ጋር ሙግቱን ተው ተናግሬያለሁ አንተ ክፍል ትገባለሽ ልጅቱ አንተ ሚኪ አብየል ክፍል አበቃ ሌላ ከልባችሁ እንድትደምጡ የምፈልገው ነገር ነው ይሄ በዚህ 3 ወር እዚህ ግቢ አንድ ሴት ብትመጣ እኔና አንተ አበቃ በቃቃል እንዴው እንደ በለ እንዳጠራ ይልሙትልህ ማረጋውን ያቃል ይሄን አሁን ጨርሻለሁ ጉሙና ታኝ አንተ አትነፋነፍ ይሄ ምን አባቱ ይሄ ከበሮ ባሪያ ይሄ ድብልብል
دي انديت اباتوني من ناغرو يرتنس نغبا دي هي انديت انديت لمي غفلو ني يدبان يا انديني ما يراوي يا انديان كزاري يجمر ابراچو تلمامن بهل ممتاچا بالنجروچ غا نو انديان چاوات اني غا ادلم قدادا بانچ مشي دنارغش دي انچ دي ببالا ندي دبان በጣም ደስ የሚል ቤት ነው ጋሽ ወድጃለሁ ወድጃለሁ ምን አማራጭ አለሽ ባትወጂውስ አረ ምንም የለኝም አዎ እሺ እንዴት ነው የሶስት ወር ልክፈል አዎ አዎ የሶስት ወር አንዴንም ይከፈል ሌላ ከዚያ ከከፍያ ውጪው ደሞ ምንድነው የቤቱ ህግ አለ የግቢው እሱ ላይ መነጋገር ያስፈልጋል ዋው በጣም አሪፍ ሐሳብ ነው እኔ ከዚህ በፊት ምኖርበት ቤት እየሰጡኝ አንዱ ላለ እሱን ህግን ያውና ከተመቾት እንዋዋላለ አረ ወሽ እጥሩ እያይል እንዲ ወረቀት ያዘው ነገር ጥሩ ንይጭ ንይጭ ቁጭ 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 በይ ይሳባል ቁጭ የማ ጥሩ ነው የወረቀት ያዘው ነገር ጥሩ እኮ ነው ላንብልውታ እንዴ ታዲያ እሺ ጋሽ እሺ ያከራይና የተከራይ ውል ስምምነት ይላል እሺ ወይ የማን ያከራይና የተከራይ ቆይ ተላይ አንቀጹ መጀመሪያው አዎ ተከራይ ስምምነት ይላል አዎ ጋሽ ያከራይ ህግ አንድ አከራይ በፈለገበት ተነስተው የቤት ኪራይ መጨመር ወይም መቀነስ አይችልም እንዴ ምን ብየጨምራለሁ በዚህ ኑሮ ድነቱነቴን ነው እንዴ ተሳስበን ካልሆን እንዴት ይሆናል እንዴ የቤት ኪራይ እንዳገኙ ቆይ አይጨምርም ነውር ነው ونتين دمو بيت يزغهر دي ايشي ها ايه هيتصافن يزغهر ميلو هيتصافن اكو يا كراي حق ሁለት ይላل يتكراي مفتوچ زمد ازماد متو متيق غادኛን بيت مامطات موزيقال سو بمايربش منجد كفتو مادامت اجلي اجلي يهما يهونم ياملالسال كو اندمالتنو اي سو ايملالسن لمن ايه يتكبر جبين ارا اني كي تامطچي غاشي ዘመድም ይለኝ ማንንም አይመጣም ምን ይከ እኛ ዘመድ ነው እንሻለን ደሞ የዛሬ ሰው መጣ ቀረበውነት ምንድነው ይቅር እንተ ሰው ጋር ዙም እንትን አትለይ ሙዚቃ የሚለውን እሷ ተበቃ አርግልኝ እኔ እንደው ሰው ለጆሮ መጠንቀቅ አለበት ለኛ ብቻ አይደለም አረን ያሉድም ጋሽ አው ደሞ ምን ይሰራል እነቴ ነው አ ምን ይሰራል እሺ ጥሩ ነው እሺ ካቴስቲ እሺ የውሉ መጨረሻ ላይ እንግዲህ እዚህ ህግ ላይ የተጠቀሰውን የማያከብር አከራይም ሆነ ተከራይ የ15000 ብር የገንዘብ ቅጣት ያፈረሰ ይሄ መቼም ህጋዊ ዋና ጠበቃ ጎበዝ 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 ራፖርት አፊ ነው የጻፈው መቼም አይ አይ መኪ የዛሬ አቺ ቃላቱ እዚህ ላይ ነበር መታስፈልገው ቀሽት ሚላት እንደዚያ ነው ይሄ ወሽ በይ እዚህ ላይ እንፈራረማለን አሁን እሺ በሬ የለሽም ስክሪፕቱ አበቡ እጂ አበቡ ጋር ስክሪፕቱ አንቺ ግዲ ቤተሰብ ነሽ እኮ ቤተሰብ ነሽ እስክሪፕቱ እስቲ ስጫት ተለው በይ የኔ ልጅ ላናግርሽ ነበር ስለምን መነጋገር እንደምፈልግ ታውቃለህ ሰለሱል ታናገረኝ ከሆነ ብቻ ነው ማናገር እኔ ልጅ ነገርኩ ለተናገረኝ ፍቃደኛ አስተውን ብቻ ጥራኝ ናስታታ ና ነው ደስ ና ቆንም እንደው ወዴት አባዬ የሆነ ነገር ላሳያት ነበር ምንም ልታሳየው ነገር የለም ተናንተ ነጋገር ሚኪ ጨረሰ ደምደም አራት ነጥብ መጣ ምን ነው አይደለም እኮ ምን መሰለ አይደለም ረባከባክተው ተውተው ተዋበየ ይያልከ ተውተው ዲ ተናንተ ነጋገርና አይደል እንደገና እንደዚህ ዘዴ በቃ
ውጭ ነግርሻ የት ነው የምትወጣው ናውደ ታቋል ይሰፈሩ ታውቅ ነብራዬ ይቤ አውቀሻል አውቀሻል ናንተ አው እዚህ ላይ ተቀምጦ ይውላል አይለዩኝም ብለሽ ነው ባንቺ ቤት ሂ ናንተ አንተ ነህ ሃ ናንተ ግድ የለም አሁን ባንቺ ቤት ደሞ ተሩቅ ያመጣ አይ ታውስ ምንድነው አባዬሽ ምን አረኩ ተው እንጂ ተው እንጂ ምን ነው ሚኪ የሩቁን እሺ ብዬ ተቀበልኩ ሻል እንደገና ተጎረቤት ታመጣብኛለ ምን እትላለ ያባቡ ሰራተኛ አይደለችም እንዴ እንዴ አውቂያታለሁ እንዴ ተው እንዴ አንቺ እንዴት አለሽ ጉደኛ ነሽ ምን ታጮልቅ ያለሽ በቃ አቋ አይሆንም እንዴ እንዴት ላባቡ አይቼሻል ለካ ይሄን ልጅ እናንተ ናችሁ መታባልጉት በቃ ትቻለሁ በቃ እሰር ጎበዝ እንዴ ነህ ትቻለሁ አለ ቆበቃ ቻው ይሄን ዲስትል ደስ ይለ ያቆራኛ ላይ ደሞ በሰራተኛ ላይ አታርግሽ አባቡ አባብ ነይ እናቴ ተዚህ ሳስጥለው ደሞ ደጂ ماكي بيتنا فقا بيتي سايون برو كون من برو ياو برنو انت اكو هنا فقا كجرب يالو وسط اره تاي يتوابك ادل انت نتوابك نغبا بالدن اكو استي تو لمن بونا انطرات ቡና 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 የተቀደሰ ሐሳብ ቡን ለጥራት ወጨል ሰበብ ነው ሰበብ አገኘሽ መሄጃ አትሄድ ደሞ ለቡና ብቻ ሰው አይጠራ ምግብም አዎ እንደዚህ እራትም ብንጋብዝ ጥሩ ነው አይደለም አይደለም አበብ ሰርተሽ አይደለም አዎ ሰርቻለሁ እሺ እንደዚህ ምግብም አርገን እንጠራታል አይደል? ይሻላል አይደል? አዎ። ምን አለበት አንተ? በእኔ መስርከክ አንቺ ልትወዳጂ አይቻልም። ሂደሽ እዚያ ውጭ ጋብዘሽ እንደዚያ ነው። በእኔ መስርከክ አይቻልም ልንገር። ያው ቡናም ትጠራ ያልከው ለአንተም ይሰራል። ይሄን ወቅ። እንዴ? እንቺ ተጠራላለም እንዴ አንተ ሊጠራ? እ? ማን ነው አንተ ቡቡቡ የምትለው? ይርና ዘ ቡቡቡ የምትለውን በል። እኔ ቡቡቡ እንዳትል እንዴ ምን አልኩ እንዴ ቡቡቡ እንዳትል አሀ እንዴ እንዴ አትበለኝ ዛ እንዴ እንዴ ሁ እኔ ምን መቼም ሰምታችኋል መቼም እንደው መቼም ሰምታ ምን አልኩ ምን አረ እኔ አልወጣኝም ጥሪ ትርጉሙ ምን እንደሆነ ታውቃለህ ማለት አንተ እበታች ነህ እኛ በላይ ነን ምን ታመጣለህ ይቆን ወና ጥሪ ትርጉም ያሳዝናል አባ ምን ያሁን አረ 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 ያይት ምስክር ድንብጥ እንዳት ዝግያት ሰብሰብ አንተ እኔ የበታች አንተ የበላይ እኔ ሆንኩ ድንገራ አይደል አንድ አረብ ቢሰማ ያላ ነበር ትርጉም እጥ ምን ልትሆኝ ነው? ኔ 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 እንዴት አረጋት ነው? አብቀስ እጂ ዘከዛ ከካ ላይ ላይ ወዘውረ ጂጂ ምን ታወራለች እቺ? አንቺ እኔ ግቢ ተንባው እ ይቅርታ አድርግልኝ ያከራይና የተከራይ ህጋችን ውላችን ምን ይላል? ምን ነበር? ውሉን እንኳን በቃል ያልቻልኩትም አምጥቼ ላልብሉት ግድ የለም ምን ይችላልው ጎበስ እዩልሽ ምን ይላል መሰለሽ ተከራይ አከራይ የማይፈልገው ነገር በግቢ ውስጥ ካደረገ መቀጮ ይጣልበታል ይላል እኔ ደግሞ በግቢ ውስጥ ባይሆን ሊጨስ አልፈቅድም ስለዚህ 15000 ብር ቆጭ በመጀመሪያ እኔ ጠንቋ አልቀልም እርሶትም ባው ይውደዱ አይውደዱ ደግሞ እንዴትም ላቃልችልም
زرزر بالو تالا قداي لنناغاغرم لقطا مالچلو اونت يلم اي نغا غوازشين تقلش اين غبي لقش توجالش داي قرسكوي باك كن ياو كونجو اطبقه يصافچو غ تگباراوي ديون 15000 ورسو يقطال ابيت لنغرو ني منا غباني بني سامبا تاچشي بني سامبا تابونيو براسش نو تقاطي اي ملكتنيم غبيو غي ني سلهونه وچ وتش تاچشالش اراقا ቤቱን ግን ተከራይቻው በትከራይስ በሊዝ ገዛሽው እንዴ ለሶስት ወር ነው ቤቱ የኔ ነው ካርታ በኔ ስም ነው ውጭናጭሽ ደበሩት እንዴ በጣም ደበረኝ ልንገርሽ በጣም ደበረኝ ደበረት ላለች እንዴ ደሞ ልንገርሽ ትምባው አይደለም የደበረኝ አንቺ ደብረሽኛ ልንገርሽ አበቡ አበቡ ነይ እባክሽ ሰብስቢ ነይ እስቲ ባደጉት ሀገራት ቢሆን ከ8 እስከ 12 አመት ያስፈር ነበር ሰውን ይያዩ መግጨት እዚህ ግን ኢትዮጵያ ውስጥ ይቅርታ ተብሎ ይታለፋል ይቅርታ ምንም መወዳደር ስለሌለ ይሆናል ማለት ይሄ ማለት አንተ የኖርክበት ሀገር ስለ ይቅርታ ምንነት አያውቁም ማለት ነው የሚያምኑት ወይ የሚያመልኩት አምላክ የላቸውም ማለት ነው ይቅርታ ማለት እምነት ህይወት በደል የነዚህ ሁሉ ስሜት ነው ጊዜን ስለወሰድኩብ ይቅርታ ዲ ፖፖፖፖ ማንጣጣት ትንጣጣው የለኝ ወይ ጉድ እንደው በጣም እንደው ግርም የሚል ነገር ሆነ አንተ የነገርከኛል እንደው አንተ ኮነ ምን አለ ለልጅምሽ አረ ባካቹ ባካቹ እናንተ ልጆች ይሄን እንደው እዚ ኮሬቤ ተጣና ልጆች አሁን ይሄ ገደል እንደው በቀደም አንዱ አሁን እዚ ይችላል እንድስብራለሁ ለሞተ አሽጨሽጭ እዴ ባካቹ አዝልኝ ና ለልጅህ ንገር አትጨነቀ ይያልኩ ነው ያን በጣም ስለጨነቀኝ ላማክረው እኮ ነው የመጣው ምንድነው አትጨነቀ ይያልኩ እኮ ነው ከልጅ የቀረበ ያለ ንገራት በቃ ምን ያወራል ይሄ? ማንንም የማያውቀው አንድ ነገር አለ። እኛ እኮ ነው አቅ የሚል ነገር አልወጣንም። ሚስጥርን እዚህ ያዘው ለልጄ ንገራ። ደህና ዋላችሁ? እንዴት ዋልሽ? እንዴት ነው እባክህ ሰው የምትመለከተው? እንዴ ተው ተው አልተመለከተችም። እንዴ ተው ሳትደርስብህማ አየችኝ አላየችም። በግልምጫ አንቀረቀበች። ሙነቴን አይን የሚገል ቢሆን አንተ ሞታል ተው ተው እናቴ ቆይ ቆይ አይ ቆያት በለኝ ቆያት በለኝ አንተ ባትኖር እኮ ነው ተገርፌ ነበር ዛሬ ቆይ ማት በለኝ ኦ ተለቁ ልጅ አግብቶ ነው የቱ እንዴ አበራት እንዴ እኔ እኮ አንዳንዴ አንተ እኮ አይታወቀህም እኮ የሆነ ተሰጣለህ እኮ መታስቀው እንዴ ምክንያት ያገባ ያመላልስስ ያው መኪ ማለት አውቶቡስ ማለት ነው ይጨናል እዚያ መጣል ያራግፋል ደሞ ሄዶ ይጨናል ያራግፋል ይሄን ዋና ስራው እስካሁን እዚህ ግቢ ያንተ ልጅ ብቻ ነው ያላየሁት ጠቅላላ የከተማውን ሴት አጭር በል ጠይም በል እንደው ጥቁር በል ቀይዳና በል ወፍራም በል አመላልሷል እዚህ ግቢ ልሙት ልጅህን ግን ያላየሁት ከልጄ ባዮስ ግንባሩ ወንፊት ነው ማረገው ሄዲ ደሞ እንደው ሄድ ሄድ እዚህ ሄድ ጃጃጃ ምትሄድበት እዚያ ሄድ እዚያ ምን ያወራል ይሄ አንተ ግንባሩ ይላል ታም እንጂ መኪ ብቻ ነው ግንባር ያለው አንተ ግንባር የለም ያታረከካለ አለ ሁለት ሀባብ ነው ማረገ ምን ሄድ ምን ነው ሻ ልጅ እኮ ነኝ የኔ ልጅ አይደለም አህ መኪ ቀጠነብህ እነተን ነው ቀጠነብህ አው ካህረ ግሪያሳ ላይ እንዴ ቀጠፍኩት አንድ ግንጣ መሰለ አይደለም ልጅ አይመስል ባከውጣው ግዜ ዞር በልኝ ያን ከፍቴ ዞር በልኝ ሄድ አንተ ነገር ደማ ያንተ ነገር እንዳትለኝ እንዳትለኝ አንተ ነገር ያንተ ነገር እንዳትለኝ ራስህ ባመጣው ጦሰኛ ምን ያወራል እንዴ እናች እንዴ እንዴ እኔ እየመጣችሁ ለምንድን ነው ግን እዚህ እንዴ አሁን ደና አማክረ ብሎ መጥቶ እንደገና ደግሞ ልጅህን እንደገንበር አንጃበሩ Thank you.
ሌሎችን ግን ምን ይያልክ ነው የምታሳምናቸው? በዚህ ጊዜ እኮ ሰዎችን ማሳመን በጣም ቀላል ነገር ነው። እንዴት? ሰዎች ከመታሳያቸው ነገሮች ይልቅ የሚሰሙት ነገር ያስቀድማሉ። ከአይናቸው በላይ ጆሮአቸው ነው የሚያምኑታል። የሚያስፈልጋቸው ነገር ያቃሉ ግን የሚፈልጉት ነገር አያውቁ። አይሽ በዚህ ጊዜ ሰዎችን ማሳመን በጣም ተራ ነገር ነው ያልኩሽ ለዛ ነው። እኔንም ማሳመንከኝ እኮ አንድ ሰው ለማሳመን ምን ያህል ጊዜ ፈጅባል? እንዳንቺ አይነት ሰው ከሆነ 3 ወር ከዚህ ውጭ ከሆነ ሰዓታት ወይ ቀናት። በጣም በራስ መተማመን አለ። እንዴት አይኖርኝ? የትምህርት ደረጃ የለውም እንጂ ውጤቱንም ነግርሽ ነበር። እንደዚህ በራስ መተማመን ከሆነ ለምን አንድ ወር ረዳን ወራረድ? በደስታ አንዲት ልጅ አለች አሳያለሁ። ቀርበ ጓደኛ ታረጋታል ነግሬያለሁ። ጓደኛ ብቻ ብቻ ብቻ። በጣም ቀላል ነገር ነው። በመትኩ ምንድነው ማገኘው? ባንዱር ከጨረስ ከ5000 ብር ከፍላለሁ። በሳምንት ከጨረስኩስ 10000 አረግላለሁ። ደበረ ተስማምቻለሁ። ቤቱ ይሄ ልጅቷ ምቻትል ወዴት ነው? ተነጋግረን ጨረስን አይደል? ስራ ልጀምር ነው። ይኸውልህ እኔ ከልጅቷ ጋር ሌላ ነገር እንድጀምር አልፈልግም። ጓደኛ ብቻ ነገር አለ። ለምን? ጓደኛ ሁለት ወፍ አሪፍ ነገር አለ። ደሞ ልጅቷ ቆንጆ ናት። እና ታዲያ ምን ጣጣ አለው? በመጀመሪያ እኔ ሴት ነኝ። ሲቀጥል ደግሞ በራስ ጉዳይ እንኳን አመት በምትጫወትባቸው ሴቶች በጣም ነው የምናደደው። ሌላው ደግሞ ይሄ ፈተና ነው። በዚህ ፈተና ከወደቅ ሁለተኛ አይነህን አላየው። ቤትኛው ፈተና ሚስጥር ነው። አሁን ወደ ቤት አድርሰኝ። አረ እባክህ ቀስ በል። ጓጓር ኮዚው ተጎልቼ ዲ እኔኮ ግራ ቢገባይ ነው። ጧት ተነስተው ብስ ጧት ተነስተው ብስ ምን እንዲህ ያለው ሴት እኮ ናት እንዴ? ተቀለዳለ እንዴ? አጅሬው ሴት ናታ። ስማ አንተ መቼ ነው ሰው የምትሆነው? እንዴ ራሰን አንድ ሴት ይዘመጣ ልቤን መታሳርፈው ነገሩቶ። እናንተን እዚህ ድረስ ያደረስኳችሁ እኔ ነኝ። ወላጆቻችሁ አደራ ብለው ባይሄዱ ኖሮ እኔም 18 አመት ሲሞላችሁ ጨርቃችሁን አስይዤ በላኳችሁ ነበር። ቶ ለዚህ ያደረኳችሁ እኔ ነኝ። ቶ እኮ ነገሩ ግራ ቢገባኝ ነው። ጧት እሷ ጋ ነው፣ ማታ እሷ ጋ ነው። ምን ሰዓት እናገኛለን? ለምን ለሌት አብራታ ያድር? ምን አገባህ አንተ? አሜሪካ እኮ ነው ይዘው የምትሄድ። ምን ያወራል ይሄ? እባክህ ተውኝና አሁን እግሬን አፍጣታልኝ። ታን እታችኛው ኧረ እንዲያው ቀስ እስቲ ቀስ እያለ እንዲያው እባክህ ፍቅር ባለፈው ጥፋት ያጠፋው ጊዜ ይቅርታ ልጠይቅሽ ብዙ ጊዜ ፈልጌሽ ነበር ግን አላገኘሁሽም። እና ምን መሰለሽ ጥፋቴ በጣም ከብዶኛል። ይቅርታ አድርጊልኝ እሺ? ስለምን እንደምታወራ ግን አልገባኝም። እንዴ መጀመሪያ አስጨርሽኛ እንዴ። ስለምን እንደማወራ ለማወቅ እኮ መጀመሪያ ማስጨርስ አለብሽ አይደል? እና አስጨርሽኝ። እሺ ጨርስ ላዳምጥ። እሺ ቴንክ ዩ። ምን መሰለሽ ላውራሽ ፈልጋለሁ ብዬ ስነግርሽ ምን አድርገው ነው ያልሽ? በልብሽ ምናልባት ተብሰለሰ ይሆናል ግን ምንም አላደረግሽኝም። ይቅርታ እሺ? በጣም ደስ የሚል አዲስ መታወቂያ ዘዴ ነው። ለማንኛውም ከኔ ምን ፈልገህ ነው? ምንም በቃ ጊዜሽን ስለወሰድኩብሽ በጣም ይቅርታ እሺ? ሰው የቤት ስም ይቅርታ ነው እንዴ?
ከተገናኝ ጊዜ ጀምሮ 12 ጊዜ ቅርታ ጠይቀኝ። በእናትም ተናገረው ነገር ካለ ተናገር። አለበዛ ጥይህ ልሄድ ነው እሺ? እንደሱ አይደለም ምን መሰለሽ? ምን ነው አንተ ደግሞ እንደጎረመስከው? ምን ነው ለባበጠ? አረ ቀስ እንደው እንደልክ ያርግልህ። ይሄ ጋንቲያ ምን አባቱ እዚህ? ምን አባቱ እዚህ እንደ ይሄ እንደው ምን? አባቡ! አቤት። ንህን ጭምላ ቃንዲ ላይ ላይ ብር ዘፍቶ ይግባብኝ እንዴ? አንቺ እንዴት እንደ ይሄ ማን አባቱ ላይ ሳሎን ብር እንዲገጥሎ የሚገባው? ምንድነው እሱ? ይሄ አቤት ነው። ዲየም ነው ይሄን ስለገባ አንድ ላይ ልኝ እንዴ? የነገር ያለው አላ በከዘራ ኦራሳ ማን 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 ወራ ትልኝ ባል ወራ እጂ ተባበ ባል ወራ ትልኝ አብያት መዳን ያ ባል ወራ ባል ወራ አጥሪዋ ታዲያ አጥሪው ቶሎ በይ ቶሎ በይ እኔ ናስ ቆይ አጥሪው እጂ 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 አቤ እጂ እጂ አቤል እንደው ስሞት አይነሳም ብለ ልጅ እግር የለውም ብለ ግዴት ነው አይደል አቤል ይሄ ነው አቤል እንደው ስሞት ልጅ የት ነህ ልጅ ቶሎ ድረስልኝ ወንድም ራሱ ሊያጠፋ ነው ቶሎ ድረስልኝ ባልቦላ ጥፋታ ነው እባክህ ቶሎ ድረስልኝ ቶሎ አረ እባክሽን አንድ ቤት ጎረቤት ጥሩልኝ እባካችሁ አረ ይስራለ አቤል ጉሎነናል አቤል እባክህን እባክህን አቤል አቤት እባክሽ ግን ምን አደረገ በሊ? አቤት አቤት አረ እባክህ ሚኪ እባክህ እባክህ ሚኪ ምንም ነገር እንደማያውቃት ምን ማለት ነው? ስለምን ነው የምታወራው? አልገባኝም። አንድ ታሪክ ልንገርህ። በአንድ ሀገር ውስጥ አንድ ገበሬ ነበረ። ያ ገበሬ እጅግ ባለሀብትና ብዙ ከብቶች ያለው ነበር። በዚሁ ተቃራኒ ደግሞ አንድ ሌላ ደሃ ገበሬ ነበር። ያ ደሃ ገበሬ ካንዲት ላም በስተቀር ምንም አልነበረውም። እሷንም ለፍቶ ጥሮ ደክሞ ያገኛት ላም ነች። ተመልከት። ይሄ ሀብታም ገበሬ ግን እቺን ላም ወስዶ መድኃኒት ሰጥቶ ገደለበት። ከዚያ ጊዜ በኋላ በፍጹም ላም እንዲኖረው ማስቡ አያውቅም፣ ኖሮትም አያውቅ። ቆይ አቤል እንድረዳ የምትፈልግ ከሆነ እርዳ። ስለምን ላም ነው የምታወራው? አልገባኝም። የምን ላም ነው? ሁሉንም ነገር እንዳስረዳ ትፈልጋለህ? እፈልጋለሁ፣ ንገርኝ። ይኸውልህ፣ ያ ደሃ ገበሬ ማለት እኔ ነኝ፣ ሀብታሙ ገበሬ ደግሞ አንተ ነህ። አየህ፣ አንተ በዙሪያ በርካታ ሴቶች አሉ። እነርሱን ደግሞ ከአልጋ ላይ ጨዋታ ውጪ በፍጹም አትፈልጋቸው። ይህንን ደግሞ አንተም ታውቃለህ። ነገር ግን ፍቅር ይሁን ስሜት ባላወቅኩት አጋጣሚ አንዲት ሴት ወደድኩ። እሷን ሴት ደግሞ አንተ ነጠከኝ። ገባኝ። ግን ስለ የትኛዋ ሴት ነው የምታወራው? ነገር ተመልከት፣ በጣም ብዙ ሴቶች ስላሉ በዙሪያ ስለ የትኛዋ ሴት እንደማወራ እንኳን አታውቅ። በርካታ ሴቶችን የምትፈልጋቸው ከአልጋ ላይ ጨዋታ በስተቀር በዘለል አይደለም። ይህንን ደግሞ አንተም ጠንቅቀህ ታውቃለህ። እኔ ግን የማወራ ጠዋት አብረሃት ስለነበርካት ሴት ነው። አይ አንተ የምታውቃቸው በጣም ብዙ ሴቶች ናቸው። ኢቭን በቁጥር እንኳን አታውቃቸው። በርካታ ሴት ስላለ ከአንተ ጋር ስለምን አወራለሁ? በቃ ከዚህ በኋላ ከአንተ ጋር የማወራው ነገር የለኝም። ይሄንን ነበር እንደፈለጋችሁ ንቂ እንደፈለግ እሺ
من نبري فرعون فرعوتي أبابو أبابو هاي فتاري طوا أتوت عدلو تملش يزي ما تلاس قبون يال تنيال لينا قالو تعلو زيو تقول لي تشو دعلو على مر مقن تمسك تمسك لما ندسي بلو بيه Miss Bishania. يهونا على سويو يهون كوشي أباي أنت باتولدين يكرسا باتولدينم لوريتاچنم عند ناتم عند باتمونا سادقيرا إشي من دونيكو غراغ بتسالينو ولا صافي غراي من دونيو اسو ندميلني اني اندزي اندزي انا سوني نغرينيش ني ني ادلو ابا ني اندي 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 انا سو ادلو ونتي نومل ني سي سينيا سو ادلو اني يولاچو أنا أتوقع أن أكون
نقارنيا أني لقمتا يمثلني على دستان ما يوم بوتا يفلك كون على قبائل يا ولله عندنا ندش دستان ميفلكو تيسي تنصرلو نعارو غير ندزار الله دستاله يسي تنصر سايون راسا تجوعان إينن بالاموك أشنو دامو ميدك موت لما نمي على نعارو كتن عند نعارو لغريش عند مودتنا ما فكر أستيت نبرج. ترى فكر جزيات أصل الفنار. نقدر جن بالت أبغى كتنا بالا سو كتني تا. عند بت أشورك أتثالين يريج. ورقة ولا يا لو ملكت من دميل تكلش. أنت اللي تاسد السنة تشيلن من عندما فلقن قان أتاكم يمين كذاب ولا تقوده بتأم تقوده يا أتنش كوي تجيلي لا فكرني أسوي عندما جمري أم بايهون طري فكر جزيات أصلفنا أيش كندم هلت جزي مودة شو نما فكرة شو سيتوش أنت أتاسد استن بلو تريج نام سوستن يواسيت وده يوتي متى نجاروش كم بلاش تاشو بفيت سيتوش من دون مياس في اللقاشو ميلون تياكي ما ملسنا بربي بالذام تياكي مرشيا جنوي مسلين يعني من أربعة كم نجارين يعلموني أو نتلو تقولتا የሚወዱት ሰው እንኳን ሲለዩት ተመልሶ እንደይመጣ ያውክ ሲል እንኳን ይናፍቃል አርገባኝ ይወል ሚኪ እድክበት መንገድ ልክ አይደለም እንዴ የታበሽ አሁን ተገኘሽ አይደለም ሁነቴን እንደው ሳልሞት በቆሜ يقول ما كم أنت بسيط إندي ستون مايتي أملاكين سالموت ين بمساجيتو أنا سجنوال أنا مسجنوال قديك كن سما فكر جن دروك أرة بأونات دروك أرة هم بنا تكذب لو فكر نون أبراشوا أدراشوا بمعجستو أينش لايفرنو أبو أباي بفكر أست ين يا زمن ين أنت زمن أمي بالتاريخين متفلي هون أنتين ديو بندك أنزي درشين ندمو دراسي مش بارو گرما هرنتو ام كان بس اول يا ول جتنا ابي سره كلهم اونت ماوق تفلغال نغارين سره كلهم اونت ماوق تفلغال ماوق متفلك هونه نغاروچن مگافط ينور بحال أنا سنيد. على كتلم. لمن؟ ها؟ فريس لونك. بوقوك أسلونك. هيا فري باتون نورو نجروشني ده تجافت نبر. فري باتون نورو زي بيتوس برزك تاتالك سمن نبر. فري باتون نورو. يمتو داتن سيت اينا نون يايخ لبوست سرالو اونت نغرات نبر جن يان ما درغات شيل لمن فرينا بوك ماك انا هيه
أنت مورات متفلقة وكعلم بوليتكنيوش غار نونجي كفكر بوليتكنيوش غار أيدلم يعني ما درك أكأمونا دفرتو يلهم لمن؟ فرينا؟ نو بواك نو يهما فرينو لنك بواك بواك أنا أنسى عليها أني أبين لين فري؟ أي أني أني أرى أنتي أنت زامبي ونا متفلقة؟ أندوم مني راسي جينا قراتالو أنت أنا متفلقة ساي يا سبا يهوكو منقست بارح تنياك في اللي موتل ما موكل وبروكو لجوج ما لما جان دي صربتي يا رجوكو يتعوكو باند رايز جلو ورا هيد اللي نجاري انديو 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 هم باب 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 على انديو ويكو الناس انتواتشو ارين يا تيتشاكو هونو ما دانياكو مسبر قبل اللي يبو اني ان انت من ناورو نكرالي ارى تا انديو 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 ويت يترو من ناورو ابيت ها ابيت ابيت أبي جيجنو من ست النبر ما أكو قوتنو يا بيت هالغا يا وچ قغا مالس انت انا ابي سلام سلامنا سلامونو كده لاوراش تشلالو ماشي يجن بسلام اه بسلام يتشلال فكر أبيرين تاكوالش بانج فكر يتسك أيان سلزيش أورو هندي أنت أمان هندي من دي نباك أنا سرقزي عدسة سابي عمد أجنك لاتل تافنة دون هندي هندي بنا تاتوني لراسي بزوم ياس جنك انقود ديو چالو بيشي أترى بسمي أبو فكر سميتا يتوني فرياكتش أورو سلامونا كانت سلام عليكم من لينغريش انت انت انا غادي نشوف باتين انت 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 أقول لي لا أنا قرمة زبارك وأنت وني تتأيّكم بجاملس. من لملس؟ سمي. أني إن كان نفس اللي قد الكرتو باكستاني. نفس هذا نالو بيان ولا تقرين بزي وقت. الجيس هو تفتوى كم باكستاني. يا سيبوت. تعمل كاتين فوت. ما هكلا يلا أباتي. بزابك كل يلا ودمو عبرة. بزيبه كل يالو إلياس يبالال إغزياويري تمسكلين ودا مايك أربت ودا راسو سدوتال جني فوتو مان اندان الساتشو تاك ألا بمن أوك ألوني أنت أنت نهي فوتو عن الساتشو من هنا شال كنفسه قد أينت بان لغزين دقنا ودا كاميرا مان النت تالا قد ألا اللي شوان قزو أيال أنت دلا تساس تشال سمين شوان قزاو عبارة درجي بحلال تولي جادة كتزيو هادا ما نازريتا بعد يساو نفس بجيلي تفاقرتو باكستي تيجو باكستي تاري اندي تكابر راقاتو وقاتو مالتي اندي تابر راقو الدينيوني عبارة زيها كابابي منور كجمرين قدي شو استعمتنو ولا تامت قدم ايوانونو يوم يجي من دمان تروح قريبات النجنا يالله بس تكرجن سلاب الراني بزوم ما هو كون قريب كويس كن مين بيعرف جنون دزيون شو أنا عني بيت أمس على جنب بركو أباتي من قسم سريابي لين برتك أتقول مسره
ለሀገርና ለህዝብ የሚጠቅመውን ታላቅ የሀገር ምስጢር የሆነውን ቁልፍ ነገር አባቴና ጓደኞቹ ተባብረው ሰረቁ። ሌባ ሲሰርቅ አይጣል። ነገር ግን ሲከፋፈሉ አባቴ በኑሮና በስልጣኑ ያንሳቸው ስለነበር ለአባቴም ከመደርሰው ገንዘብ ላይ ግማሽ ፐርሰንት ብቻ እንደሚሰጡት ነገሩት። አባቴም እምቢ አለ። አበራ ግን የልብ ወዳጁ ስለነበር ነገሩን እንደሚያስተካክል አርጎ አባቴን ሸወደው አታለለው። ከዛም ለማስታወሻ ይሄን ፎቶ ተነሱ። ግን ምን ያደርጋል? አባቴን ባሰቃቂ ሁኔታ ገደሉት። እናቴንም እንዳትሞት እንዳትሽር አርገው ቀጥቅጠው ተተዋት ሄዱ። አንቺ ግን እንዴት አቦል ልጅ ነበር ኳላልሽም እንዴ? አሁን እኮ ልክ እንደሚያውቅ ቦታው ላይ በትክክል እንደሚያስታውስ እንደነበረ ሰው እኮ ነው የምታወሪው። ይሄ እኮ የ21 ዓመት ታሪኬ ነው። እድሜ ልኬ ስሰማኝ ኖርኩት። እናቴ ስነግረኝ ያሳደገችኝ ታሪኬ ነው። ለምን ለፖሊስ አላመለከትሽም? ፖሊስ ምንድነው? ፖሊስ 21 ዓመት ሙሉ አልተሳካም የሚለው ፖሊስ? ቦታቸውን በቀያየሩ ቁጥር አላገኘውም የሚለው ፖሊስ? እሱ ነው። ቆይ ቆይ ግድልሽ ታውቂያለሽ? በህይወቴ አንድም ሴት ወድጄ አላውቅም። ፍቅር ይሁን ስሜት ይሁን ወይም አንዳንድ ሰዎች እንደሚሉት የአይን ፍቅር ብቻ አፍቅርሻለሁ። ሄሎ አባዬ። እህ? አቤኪ። አባዬ ምንድን ነው? አቤት። አቤት። አንዳችሁን ከሰቀሳለሁ ትሉ አናቱን ማፈነዳ። ማግዲ ዋክሽን መሳሪያ አፈሙዝ ይዘሽ አይደለም መነጋገር ያለብን። መነጋገር ካለብን ጊዜ ወስደን እናውራ። ስለምንድን ነው የምንነጋገረው? አባቴን እንዴት እንደገደሉት፣ እኔ ምን አይነት የስቃይ ህይወት እንድኖር እንደፈረዱብኝ ስለምንድን ነው የምንነጋገረው? አየህ፣ መነጋገርም ሆነ መረጋጋት ላንተ በጣም ቀላል ነገር ነው። አሁን ሶስታችሁም ስልካችሁን መሬት ላይ አስቀምጡ። አፍጥነው፣ አትንቦጃ ቦጃ አስቀምጠው። አንቺ ሁለቱ ልሰረችው ፍጠኝ። ምንድን ነው? ወሬን ተውና ዙር፣ ተንበርከኩና ዙርላት፣ እሰሪያቸው። ጊዜን አጨርሽብኝ፣ ቶሎ በይ። አንቺ ወደዚህ ነው። እናንተ አንድ የተለየ ነገር እናደርጋለን ብትሉ ተራ በተራ ነው ግንባራችሁ ማፈነዳው። ቆይ ምንድን ነው እየሆነ ያለው? የምትፈልጊው ነገር ካለ ሁሉ ነው ሙሰጅ። አባቴን ግን ጫፉን እንዳትነኪው። እኔ የምፈልገው ንብረት አይደለም። እኔ የምፈልገው ደም ደም ነው። ስልኮቹን አምጫቸው። እንግዲህ ለአባትሽ ደውይለት። ቆይ ግን ለምንድን ነው የምደውልለት? እዚህ ይምጣና ለእኔም ለአንቺም ይመልስልናል። አባትሽ ጋር ስትደውይ አንድ የተለየ ነገር አወራለሁ ብትይ አባትሽ የሚሰማው የመጨረሻ ድምፅ የአንቺ ጭንቅላት ሲፈነዳ ብቻ ነው። ላውድ ላድርግ። ሄሎ አባዬ። ሄሎ ልጄ። የት ነው ያለው? ወደ ቤት እየመጣሁ ነው። ምን ነው? ቆይ አንዴ፣ የምልህ ቦታ ትመጣለህ። አበራ፣ ይኸውልህ እኔ ጋር ነው ያለችውና መልስ ትፈልጋለች። ለጥያቄዎቿ መልስ እንድትሰጣት አሁን ሆኖና። እንዴት አንተ ጋር ልትመጣ ቻለች? መቼም እዚህ ሰፈር ከኔ የበለጠ ወዳጅ አለ እንዴ?
አሁን መለን ሰማይን ተሎና እሺ መጣ አንተ ጉደኛ ምን አይሎት ሮቤት ውስጥ ተቀመጥ ምንድነው ምን እየተካሄደ ነው ለአመታት ስጓጓለት የነበረ ነገር እየተከናወነ ያለው እሱ አቶ አበራ እንኳን ወደ ሞት መንደር በሰላም መጡ ስለምትናገሪው ነገር ምንም አልገባኝ አሁን መዘባረቅህን ተውና ዝም ብለህ ቁም እቺን ቀን ምን ያልጓግቼ እንደጠበቅኩ አታውቃለህ ለነገሩ አታውቅም ምን ያወራሽ እንዳለ አልገባኝ እንቅላት እኮ የለም ቶሎ አይደለም ስታት ባይቱን ተይናስ አንቺ ማንሽ? የማንሽ ልጅ? እኔ ማለት ባሰቃቂ ሁኔታ ይገደላችሁት የዛ ሰውዬ ልጅ ነኝ። እኔ ማለት እንዳትሞት እንዳትሽር አርግታችሁ ይቀጠቅጣችሁት የዛች ሴት ልጅ ነኝ። እኔ ማለት 21 አመት ሙሉ ምን ነው ወንድ ልጅ በወለድኩኝ ይያለች ስታለቅስ የነበረችው የዛች ሴት ልጅ ነኝ። አስተውስከኝ ለነገሩ አታስተውሰኝም። ሀያ አንድ አመት ወደ ኋላ መመለስ ይከብዳል። ታዲያ ከኔ ምንድነው ፈልግ? በመጀመሪያ አባቴን እንዴት እንደገደላችሁት እንድትነግረኝ ይፈልጋለሁ። ሁለተኛ እኔ የምፈልገው ሸዋን ግዛው እሱ ነው ወይስ አይደለም የሚለው እንድትለይልኝ ይፈልጋለሁ። በመጨረሻ አባቴ የሞተለትን ገንዘብ ድርሻ ፈልጋለሁ። ያልሹን በሙሉ አድርጋለሁ። በቅድሚያ ግን ልጅ ልቀቅልኝ። አለቃት አይኗ ያየ ጆሮዋ እየሰማ ነው እምትነግረኝ። እባክህ የሁላችንም መዳንና ተስፋ በእጅህ ላይ ነው ያለ። ከመጠየቅህ ጥያቄ መልስላትና እኛንም ነጻ አውጣ እባክህ። በመጀመሪያ ሸዋን ግዛው። አንቺ የምትፈልጊው ሸዋን ግዛው እሱ አይደለም። ሲቀጥል አባትሽ አልሞተ። አባትሽ ባሌ የሚባል ሀገር ነው ያለው። በወቅቱ መንግስት ይከታተለን ስለነበረ አንዳችን ሌላችንን ማዳን ነበረብን። አባትሽ ተጠርጣሪ ስለነበረ በአርቲፊሻል ጥይት እናትሽ ፊት ተኩሰን መታ ነው። እውነት እንዲመስል እናትሽንም ደበደብናት። ከዚያም አባትሽን ይዘነው ሄድን። ንብረቱን በሙሉ ያለው አባትሽ ጋር ነው። ምን ይያልከኝ ነው? አባቴ በህይወት አለ? አባትሽ መንግስትንም ሞትንም አጭበርብሮ ይኖራል። እኔ ደግሞ መንግስትን አጭበርብሮ ይኖራለሁ። አሁን ከኔ ምንድነው የምትፈልጊው? ማወቅ የምትፈልጊውን በሙሉ ነግሬሻለሁ። በቃ አሁን አባቴ ጋር እንድትወስደኝ ፈልጋለሁ። አልችልም። አሁን አባትሽ ጋር ልወስድሽ አልችልም። አሁን እንኳን የነገርኩሽን አባትሽ ቢያውቅ ባለሁበት ነው የሚጨርሰኝ። አባቴ አባዬ ግን እኔ እንዴት ሆናችሁ እንደዚህ እንደሆናችሁ በመሪው እንደተግባባችሁ አልገባኝ። አባቴ እኮ ነኝ። ህጂ ማሃላላቱን በጣምቆ ምን አለ በትረጋጊ? ህግ ባለበት ሀገር እንዲህ አይደረግም። ደግሞ ይሄን ጉዳይ ላንዴም ለመጨረሻም ጊዜ መቋጨት የምትፈልጊ ከሆነ እኔ የምልሽን ብቻ አድርጊ። አጣቀኝ ምን አንጎሌ እኮ ይሰራውነት አረገረገረገረገረ ሞት አባዬ ካራል አይደለ እንዴ? አባቡ እስቲ ተራልኛል። ሁሉም ነገርኛ እንደፈለግነው ቢሆን ምን አለበት? ከልጅነቴ ጀምሮ የማስበው አንድ ነገር ነበር። የእናቴንም ባማበስ እናቴም ነው ወንድ ልጅ በወለድኩኝ ስትል በጣም ቆጭ ነበር። ለዛው ለብዙ አመታት ያባቴን ገዳይ ሳፈላልቅ የኖርኩት ግን ያባቴን ገዳይ ሳገኘው አባቴ በህይወት እንዳለና
ከኛ ተደብቆ መሆኑ ሰው ምን ያህል ውስጥ ይለ ተጎዳኔ ነኝ የማውቀው። ሰው እንዴት እድሜ ልኩን እያጭበረበረ ይኖራል? የወለደው ልጅ እንኳን አይናፍቀው? አላውቅም። ይህንን ለማወቅ አባቴን ማግኘት አለብኝ። የዚህ መልስ ደግሞ ለእናቴም በአባቴ መክፈል አለበት። ሚኪ፣ አንተ በጣም መልካም ሰው ነው። ለሶስተኛ ጊዜ እንድትጎዳ አልፈልግም። ስለዚህ ነው በደብዳቤም በአካልም ሳልነግርህ የሄድኩት። ከተኛበት ስትነሳ ስታጣኝ እንደምትናደድ እርግጠኛ ነኝ። ነገር ግን ከአንተ ጋር በቆየሁባቸው ቀናቶች የማላውቃቸው ስሜቶች ተሰምተውኝ ነበር። ስለዚህ እነዚህን ስሜቶች ለማጥፋት ግዴታ ነኝ ከዚህ መሄድ አለብኝ። ካላገባ የአባቴን ጉዳይ ከጨረስኩኝ በኋላ መጀመሪያ የሚመጣው አንተ ጋር ነው የኔ ሚኪ።